ያንን እየመጣ ይነዘዛል አሁንም ቀኖና ይሰጣዋል እንደ መጽሐፍ እኮ ጻድቅ 7 ጊዜ ይወርቃል 7 ጊዜ ይነሳል ነው የሚለው እንቆሽሻለን ሰው ነን በንግግራችን በሐሳባችን በተግባራችን ስለዚህ እየመጣን ሳንገባል የሚደገም ምስጢር ስለሆነ አንድ ጊዜ ብቻ የሚደረግ አይደለም እንዴት ነው የንሳባት መቀየር ሌላ ቦታ ሄዶ የሚያዝ ኢየሱስ ጉዳይ ኢየሱስ ህግ እንዴት ነው ራሱን እየመረመረ ራሱን እያየ የሚሄድበት ነው ማለት ነው የሚጠብቅበት ነው ከክፉ ጓደኞች የሚለይበት ለማዱን የሚተውበት ነው ሂደት ነው እንጂ ንሳ ዲው ዝም ብሎ ሩጦ ሄዶ ካኖ ብቻ እንዲያርግ ያለው ብሎ የሚመለስበት ጉዳይ ብቻ አይደለም ኢየሱስ እንዴት ነው በስልክ ንሳ መግባት ይችላል የሚፈራበት ብዙ ምክንያቶች አሉ። የመጀመሪያው ነገር ከእግዚአብሔር ላለው ፍቅር ለኃጢአት ያለው ፍቅር ስለሚያመዝን ወይም ደግሞ ሚዛን ስለደፋ ነው። የንስሐ አባት አንድ ቦታ ይይዙና ወይ ሀገር ይቀየራሉ ወይ ደግሞ የንስሐ አባታቸው እነሱ እንደሚፈልጉ ሳይሆን ይቀርና ሌላ ቦታ ይሄዳሉ። እንዴት ነው የንስሐ አባት መቀየር? ሌላ ቦታ ካህኑ ምስክር ነው። ካህኑ ምስክር ነው። የሚናዘዘው ግን ለእግዚአብሔር ነው ኃጢአቱ። ስለዚህ ነገ ተነጎዳ ያን ኃጢአት ድጋሚ ለመስራት ሲያስብ እንዴ ካህኑ ምን ይለኛል ባለፈው እጄ እንደዚህ ተናዝሽ አሁንም ተመልሽ ልሄድ ብሎ ከተማ ያሉ ሰዎች ገዳም ይላሉ። አዎ ንስሐ አባት አላቸው እዚህ ገዳም ይሄዱና ንስሐቸውን ይነግራሉ። እዛ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ሰዎች እመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች የጓንቋይን ሽሪያ ተከታታዮች እነሆ ሰላምታችን ይድረስ። ባለፈው በሚዲያችን ማስተዋቂያ እንዳስተላለፍ ነው ስለ ንስሐ ጥያቄ ካላችሁ የሚል አቅርቤ ነበረ። በጣም በርካታ ጥያቄዎችን በርካታ ሐሳቦችን አንስታችኋል። እንግዲህ የኛንም ጭምር ዛሬ እነሆ እንግዳችን መምራችን በቋንቋይንሽ ሚዲያ በቋንቋይንሽ ስቱዲዮ ተገኝተዋል። መምህር ቀሲስ አንድነት አሸናፊ በቅድስት ስላሴ ዩኒቨርሲቲ አሁን በነገረ መለኮት ትምህርት በካኖሎ ማለት ነው እያስተማሩ ይገኛሉ። እንግዲህ በዚያው ዩኒቨርሲቲ ከኔም ጋር አንድ ላይ ደግሞ የመማር እድል አጋጥሞን ቆይተናል። በአምስት አመቱ ጊዜ በባችለር ዲግሪ በቴዎሎጂ ማለት የመጀመሪያ ዲግሪ ይዘዋል። በሁለተኛም ዲግሪ እንደዚሁ ማስተር ኦፍ ቴዎሎጂ ይዘዋል። እንደገና ከዛም ደግሞ ወጣ ብለው በአካውንቲንግ ሌላም ዲግሪ አላቸውና ዛሬ እንግዲህ ሰፋ ያሉትን ጥያቄዎች በተለይ ደግሞ በንስሐና የንስሐ አባትና የንስሐ ልጅ ድርሻ ምንድን ነው የሚል ወደ 348 የሚደርስ ገጽ የሚደርስ መጽሐፍ አዘጋጅተዋል። አንገብጋቢ ጉዳይ ነው። ስለ ንስሐ ብዙዎች ስለ ንስሐ መስማት ይፈልጋሉ ማወቅ ይፈልጋሉ ንስሐ መግባት ይፈልጋሉ ግን ይፈራሉ። እነዚህ ነገሮች እንግዲህ ከመምህር ጋር አብረን እንቆያለን። መምህር አንድነት እንኳን ደህና መጡ። እንኳን ደህና ቆያችሁ። እንግዲህ መጽሐፍ በጣም እኔ በጣም ነው እጅግ በጣም ደስታዬን ለመግለጽ ነው የምፈልገው ከመምህር ዲያቆን ፋሲል አስቻለው ጋር አንድ መጽሐፍ ጽፈዋል። እንዲህ መጽሐፍ ለመጻፍ ምን አነሳሳውት? መጽሐፉን ለመጻፍ ያነሳሳን ምክንያት በክርስትና ህይወት ውስጥ ሰዎች ከእግዚአብሔር ጋር ሊገናኙ ከሚችሉባቸው ነገሮች አንዱ ንስሐ ነው። ሁለተኛ ብዙ የቤተክርስቲያን ትምህርቶች ላይ ብዙ መጽሐፍት ተጽፈዋል። ትምህርት ሃይማኖት ሊሆን ይችላል፣ ምልጃ ሊሆን ይችላል፣ የተለያዩ ሌሎችም ትምህርቶች ላይ ሊሆን ይችላል። በንስሐ ዙሪያ ላይ ግን አርኪ ነገር ተጽፏል የሚል ግምት ነበረኝ። በኋላ ግን ስፈልግ ስዳስስ ክፍተት ስላገኘውበት ያንን ክፍተት ለመሙላት ነው ይሄን መጽሐፍ ለመጻፍ ያነሳሳኝ ምክንያት። በጣም ሊበረታታ የሚገባ ሐሳብ ነው። ምክንያቱም ሰው ያለ ንስሐ ኖሮ ከሞተ ያው የሚጠብቀው ነገር ስለሚታወቅ ማለት ነው። እንግዲህ እሱ ደግሞ የንስሐ አባት የንስሐ መምህር ነውና እስኪ ወደ ውስጥ ለመግባት ከቃሉ እንነሳና ንስሐ ማለት ምንድን ነው? ንስሐ ማለት ወደ እግዚአብሔር መመለስ ማለት ነው። ባጭሩ ከአንድ በላይ የሆኑ ትርጉሞችን ልናገኝለት እንችላለን፣ መተንተንም እንችላለን። መጸጸት ነው፣ የቀድሞ አመልን መተው ነው፣ ጠባይን መለወጥ ነው፣ ከእግዚአብሔር መታረቅ ነው የሚሉ ተጨማሪ ትርጉሞች አለ። መሰረታዊ ጉዳይ ግን ከእግዚአብሔር ጋር አንድ መሆን፣ ከእግዚአብሔር ጋር መታረቅ ማለት ነው። ንስሐ ማለት ሰው በኃጢአት ከእግዚአብሔር ጋር ይጣላል፣ በንስሐ ደግሞ ከእግዚአብሔር ጋር ይታረቃል። ስለዚህ ንስሐ ማለት ከእግዚአብሔር ጋር እርቅ መፈጸም ወይም እርቅ የሚፈጸምበት መንገድ ማለታችን ነው። ንስሐ ማለት የመጀመሪያው አጥፊ አዳም ከአዳም በፊትም ደግሞ ያጠፋ አካል አለ። ለሁለቱም የተሰጠው ንስሐ ለሰውም የመጀመሪያውም ደግሞ ባለመመላእክት ከበደለውም ከሳጥናኤል
በሳጥናኤል ዓለም እንግዲህ ወይም ደግሞ በመላእክት ዓለም እንላለን ያው እሱ ሳጥናኤል ሲነሳ የምናነሳቸው ነገሮች አሉ ሰው ከመፈጠሩ በፊት በመጀመሪያው ቀን በለተ ወድ በሁለተኛ ቀን በሶስተኛ ቀን እየተባለ እግዚአብሔር እድል ቢሰጠው ከማዕረጉ ከደረጃው ዝቅ ያረገ ቢያሳየው ፈቃደኛ ሊሆን አልቻለም ሌሎችን መላእክት የለም ፈጣሪያችን እስከምናውቀው ያለንበት ንጽናል ያንን ሁሉ አልተጠቀመም በኋላ ላይ ግን ለውድቀትና ዛሬ ሳጥናኤል ለሚለው ብርሃኑን ተገፎ ለመውደቅ በቅቷል እንጂ በንስሐ ቢመለስ ኖሮ ይቅርታ ቢጠይቅ ኖሮ ያንን እድል እግዚአብሔር አይከለክለው ስለዚህ ለመላእክቱም ተሰጥቷል ማለት ነው ለመላእክቱም ተሰጥቷል ለሰው ልጅም ተሰጥቷል ንስሐ ሰው ግን ተጠቀመበት ማርባ ቀን አሁን ንስሐ ልግባ ብሎ 34 ቀን ተኩል ላይ ድጋሚ በስተት ቢገባም 5 ቀን ተኩልም ደግሞ ሞልቼ እኔ አድናለሁ ብሎ እግዚአብሔር ቃል ገባለት በዛ መሰረት አዳነ ስለዚህ ከ20ው ፍጥረታት ለሁለቱ ፍጥረታት ተሰጥቷቸዋል አሃዱ ባንክ ከብዙዎች ለብዙዎች የሁሉም ባንክ ነው የሚገርም ነው የሰው ልጅ በጣም ይፈልገው ነገር ማለት ነው ሁሉም ሰው በጣም ይፈልገው ነገር ንስሐ መግባት ነው በጣም ደግሞ የሚፈራው ደግሞ ንስሐ መግባት ነው ለምን ነው የሚፈልገው የሚፈልገው ነው አውቀናል ለምን ነው የሚፈራው የሚፈራበት ብዙ ምክንያቶች አሉ። የመጀመሪያው ነገር ከእግዚአብሔር ላለው ፍቅር ለኃጢአት ያለው ፍቅር ስለሚያመዝን ወይም ደግሞ ሚዛን ስለደፋ ነው። ኃጢአትን የምንወደውን ያህል አብልጠን ደግሞ እግዚአብሔር መወደድ ብንችል ከእግዚአብሔር ጋር የምንታረቅበት መንገድ ንስሐ ብቻ ነው። ስለዚህ ለእግዚአብሔር ካለን ፍቅር ይልቅ ለኃጢአት ያለን ፍቅር ሚዛን ስለደፋ ነው። ለሁሉም አይደለም ለአንዳንዶች ነው። ለአንዳንዶች ደግሞ ንስሐ መግባት የሚያስፈራበት ምክንያት የመጣንበት መስመር ያለ ንስሐ ስለሆነ አሁን ለመግባት ይፈራል። እንግዲህ ከሰባት አመት ጀምሮ ሰው በጎንና ክፉን አውቆ ለይቶ ይሄ ክፉ ነው ይሄ በጎ ነው ብሎ በራሱ መፍረድ የሚችልበት እድሜ ነው የሚታዘዘው በቤተ ክርስቲያንም ተግባራዊ የሚደረጉት አጽዋማት የሚጀመሩት ከሰባት አመት ጀምሮ ነው ክፉና ደጉ ለይቷል ማለት ነው ከዛ ጊዜ ጀምሮ እንግዲህ እየተማረ ያወቀ እድሜው ለአቅመ አዳምና ሔዋን ሲደርስ ደግሞ በራሱ ንስሐ አባት ኖሮት ይቀጥላል ማለት ነው ያ የመጣንበት መስመር አይደለም ብዙ ጊዜ ንስሐ አባት የሚፈልገው ምናልባት እድሜው ትልቅ ደረጃ ከደረሰ ካገባ ከወለደ ወይ ለክርስትና ወይ ሰው ሲሞት ለቀብር ለፍታት ካልሆነ በስተቀር ከታች ጀምሮ የመጣንበት መስመር ከንስሐ አባት ጋር የሚያገናኝ አይደለም ስለዚህ የመጣንበት መስመር ነው ፍራቻ እንዲፈጠር ያደረገው ሁለተኛው ነገር ይሄ ነው ሶስተኛው ነገር ደግሞ ሰው ኃጢአት የመስራት ፍላጎት ከመኖሩ ባሻገር ነገ ብመለስስ ኃጢአት ብሰራስ ከገባው በኋላ ንስሐ ተመልሼ ኃጢአት ብሰራስ የሚል ፍራቻ ስላለው ነው ንስሐ ግን የሚገደብ አይደለም የማይገደብ ነው ክህነት ይገደባል መድገም አይቻልም ጥምቀት ይገደባል መድገም አይቻልም ንስሐ ግን የሚደገም ምስጢር ነው ስለዚህ ዳግመኛ ቢሰራም ንስሐ መግባት ይቻላል ስለዚህ በየጊዜው ንስሐ መግባት እንደሚችል አስረግጦ ሊያውቅና ሊያምንበት ያስፈልጋል ማለት ነው። ሌላው ብዙ ጊዜ አንዳንድ ሰው ፍራቻው ምንድነው? ካህኑንስ ምናምኛው ነው ለሱ የምናዘዘው? የሚል ፍራቻ ያላቸው ሰዎች አሉ። በእነዚህ ምክንያቶች እንግዲህ ሰው ንስሐ ለመግባት ይፈራል። ትልቁ ግን ንስሐ ከገባ በኋላ በተለይ ደግሞ ንስሐ ገብቶ የንስሐ ከገባ በኋላ የሚያረጋግጥበት አንድ ነገር አለ። ንስሐ መግባቱን የሚደመድምበት ምንድነው? ንስሐ መግባቱን የሚደመድምበት ካህኑ ጋር መጥቶ የተሰጠውን ጾም ጸሎት ቀኑና እንለዋለን ከጨረሰ በኋላ ይለያያል ያው ንስሐ ሰጣጡ ይለያያል ጾም አለ ስግደት አለ ምጽዋት አለ ቤተክርስቲያን መሳለም አለ ብዙ ብዙ ነገሮች ይኖራሉ ያ ሁሉ ከተሰጠው በኋላ ካህኑ ጋር መጥቶ ፍታዘውል የሚባል ጸሎት አለ እሱን ጸሎት አድርጎ በማቴዎስ ወንጌል ምዕራፍ 16 ቁጥር 19 እና በዮሐንስ ወንጌል ምዕራፍ 20 ከቁጥር 23 ላይ እንደተገለጸው ኃጢአታችሁን ይቅር ያላችኋቸው ይቀርላችኋል ስለተባለ ካህኑ እግዚአብሔር ይፍታ ሲለው ኃጢአቱ ይደመሰስለታል ከዛ በኋላ ስጋ ወደሙ ይቀበልና ከኃጢአት በንስሐ የታጠበውን አካሉን ስጋ ወደሙ ተቀብሎ ደግሞ የመንፈስ ቅዱስ መከበሪያ የእግዚአብሔር መንግስት ወራሽነት ማረጋገጫ ይሆናል ማለት ነው በዚህ ነው የሚደመደመው ይቺን ነው የሚፈራው ብዙ ሰው ሳይው ማለት ነው ብዙ ሰው ንስሐ ከገባ በኋላ የግድ ማረጋገጫው በስጋ ወደሙ መደምደም ነው ካህኑ ጋር መጥቶ ኑዛዜውን ከጨረሰ በኋላ ያው ካህኑ ደግሞ የሚመራው ደግሞ ወደ ስጋ ወደሙ ሂድ ራስህን ደግሞ ለክርስቶስ ደግሞ አሰጥ ነው ይሄንን ካደረኩ በኋላ ኃጢአት ቢሰራስ የሚለው ደግሞ ፍራቻ አለ ኃጢአት ቢሰራ ዳግመኛ ንስሐ መግባት ይችላል ለዚህ ነው ቅድም የሚደገም ምስጢር ነው ያልነው ንስሐ በሳምንቱ ሊሆን ይችላል በወሩ ሊሆን ይችላል በሶስት በአራት ወሩ ሊሆን ይችላል መጥቶ እንደገና ካህኑ ጋር ሂዶ ኃጢአቱን ተናዞ አሁንም ንስሐ መቀበል ይችላል ቀኖና መቀበል ይችላል የሚደገም ምስጢር ስለሆነ ንስሐ የሚደገም ምስጢር ነው በቀንም ሊሆን ይችላል በሳምንቱም ሊሆን ይችላል በየጊዜው ሰው ሲኖር እንግዲህ በቃሉም በሐሳቡም በመግባሩም ይበድላል ስለዚህ ያንን እየመጣ ይናዘዛል አሁንም ቀኖና ይሰጣዋል እንደ መጽሐፍ እኮ ጻድቅ ሰባት ጊዜ ይወድቃል ሰባት ጊዜ ይነሳል ነው የሚለው እንቆሽሻለን ሰው ነን በንግግራችን በሐሳባችን በተግባራችን ስለዚህ እየመጣን ንስሐ እንግባል የሚደገም ምስጢር ስለሆነ አንድ ጊዜ ብቻ የሚደረግ አይደለም
በተለይ ደግሞ ለነዚህ ለዚህ አሁን ትልቅ ምሳሌ እናደርጋቸው ሁለት ከ12ቱ ሐዋርያት ከጠፋው ጋር የጠፋውን ይሁዳ አለ ጴጥሮስ አለ ሁለቱም ተመሳሳይ ስራ ተመሳሳይ ጥፋት አጠፉ። ምናልባት ይሄንን የሚፈሩ ሰዎች ማለት ነው እንደው ስጋውን ከተቀበልኩ በኋላ ደሙን ከተቀበልኩ ንስሐ ከገባሁ ካለቀስኩ ድጋሚ በሰራ የሚል ሰው አሁን ጴጥሮስን አያስበው። ጴጥሮስ እንግዲህ ያው ከክርስቶስ ጋር የነበረ ጥፋት አጠፋ ወዲያው ተመለሰ። ይሄኛው ግን ዱና ተጠቀመ። ስለዚህ የጴጥሮስን ይዘነጋል ብዙ ሰው ማለት እንግዲህ ኃጢአትን የሚያሸንፍ ክርስቶስን ክርስቶስ ይቅር ማይለው ነገር በዚህ ምድር ላይ የለም አለ ማየለም ወደ በንሳ ወደ እግዚአብሔር ከተመለሰ ክደት በላይ ይበት የለም። እንግዲህ ክርስቶስን አላውቀው ማለት ትልቁ ክደት ነው። አሁንኛ አብዛኛው ሰው የሚፈራው ድጋሜ ነጋዴ ነኝ ድጋሜ እንትብል ባለስልጣን ነኝ የሆነ ነገር ባጭበረብር የሆነ ነገር ባታለል በዋሽ የሚል ነው። ግን የጴጥሮስ ትልቁ የመጨረሻው አምላክን መካድ ነው። ያንን እንኳን አድርጎ በንሳ ተመልሷል። ስለዚህ ንሳ የማይመልሰው ነገር የለም። ድጋም ቢበድልም በየሳምንቱ በየወሩ በየ15 ቀኑ በ3 በ4 ወር በየአመቱ እየመጣ ንሳ መግባት ይችላል። የሚደገም ምስጢር ነው ያለው ለዛ ነው። ግን በእድሜ ሲወሰን ንሳ መግባት የሚችለው በየትኛው እድሜ ክልል ውስጥ ያለ ነው? ከ7 አመት በኋላ ያሉ ሰዎች ጾም ጸሎት እንዲጀምሩ በሰሩ ስራ ይቅርታ እንዲጠይቁ የቤተ ክርስቲያን ትምህርት ያስተምራል ያስረዳል። ጾም ጀምሯል ማለት ነው ከ7 አመት በኋላ። ስለዚህ ያን ጾም ጀመረ ማለት ክፉና በጎን ለይቷል። እንዴ በሰው ሰውኛው ራስ እኮ አንተ ልጅ ሲበድልኩ ይቅርታ በል ትለዋል አይደል? ሶሪ በል ይቅርታ በል ይቅርታ ጠይቅ ይባላል። ይቅርታ ይጠይቃል ማለት ነው። ከወንድሙ ጋር ከተጋጫለው ሆኖ ሲጣላ ሄዶ በል አንተ አጥፍታል ይቅርታ ጠይቅ ይባላል። ስለዚህ ክፉ ነገር ሲናገር ባልንጀራውን ሲያስቀይም ወንድሙ ለክፉ ነገር ሲሰራ ደግሞ አጥፍታል እግዚአብሔር በዚህ ያዝኖባል። ስለዚህ እግዚአብሔር ይቅርታ ጠይቅ ብሎ እንደያቀሙ አሁን ዘበ ሰማያትም ሊሆን ይችላል 3-4 ግደትም ሊሆን ይችላል ከነሳባት ጋር ምን ይኖራል ግንኙነት ይኖራል እየተለማመደ እየተለማመደ ያድጋል። ከዛ በኋላ ነገ ለአቅመ አዳምና ሔዋን ሲደርስ ደግሞ የሚቀጥለውን የክህነት ደረጃ ደግሞ እሱ ማከናወን የሚችላቸው ነገሮች ካህኑ መመሪያ ይሰጣዋል። እንደዛ ያለ ነገ ተዳሩስ ቤተሰብ ውስጥ ያደገ ይላል ንሳን ይለምደዋል ማለት ነው። እንግዲህ ስለ ንሳ እንዲካል ንሳ የሚቀበልና ንሳ የሚሰጥ ዋናው ኮንፊርሜሽን የሚያደርገው እግዚአብሔር ነው። ግን ሁለት አካል አለ የሚታዩ አካላት ንስሐ ተቀባዩና ንስሐ ሰጪው። ለዛም ነው የንስሐ አባትና የንስሐ ልጅ ድርሻ ይላል። እስኪ የንስሐ አባት ድርሻ ባጭሩ የንስሐ ልጅ ድርሻ ባጭሩ እስኪ አስረዱ። የንስሐ አባት ድርሻ ንስሐ ልጆቹን ወደ እርሱ የሚመጡትን ማስተማር፣ ሃይማኖትን ማሳወቅ፣ በጥሩ ምግባር እንዲሄዱ ማድረግ፣ በነፍሳቸው የታመመውን እንዲታከሙ ማድረግ፣ በስጋ የታመሙትን እንዲታከሙ ማድረግ፣ ለነርሱ መጸለይ፣ አቅጣጫውን ማሳየት፣ ይሄ የካህኑ ወይም የንስሐ አባት ድርሻ ነው። ለስጋም ለነፍስ ስጋው ሐኪም የስጋ ብቻ ነው የሚያከመው፣ የነፍስ ጉዳይ የማይመለከተውም ሊያውቀውም አይችልም። ትክክል። የነፍስ ሐኪም ግን ንስሐ አባት ግን የነፍሱም ጉዳይ ጭምር ነው። ህሊናው እንዳይቆሽሽ፣ አንደበቱ ከክፉ ነገር እንዲመለስ፣ ሰውነቱ በኃጢአት እንዳይረክስ ማቀፍ ወይም ደግሞ ጥበቃ ያደርግለታል። መመሪያ ይሰጠዋል፣ ያስተምረዋል፣ ያሳውቀዋል። የጽድቅ ነው የኃጢአት ነው በዚህ መስመር አትሂድ፣ ህሊናን ያቆሻል፣ አንደበትን ያረክሳል፣ አካልን ያጎድፋል ብሎ ያስተምረዋል። ጉድለት ሲገኝበት ደግሞ ይመረምራል። ምክንያቱ ምንድን ነው? ለምንድን ነው እንደዚህ የሆነው? ለምን ዘሙት? ለምን ሰከርክ? ለምን ጣዖት አመለክ? ለምን ነፍስ አጠፋ? ለምን እንዲያደረግክ ብሎ ምክንያቱን ይጠይቃል። ከዛስ በኋላ አቅጣጫውን ያሳየዋል። እንዲያርክ ከዚህ በኋላ እንዳይደገም እንደዚሁን እንደዚሁን ብሎ ለሱም ይጸልይለታል። ካስፈለገ ከቀን በላይ የሚሆን ከሆነ በሱ ተገብቶ ወይም እሱ ተካፍሎ ሊጾምለትም ይችላል ሊጸልይለትም ይችላል። እንዲጾም የታዘዘውን ነገር የሚያቅተው ሰው ሊኖር ይችላል። ታሟል፣ ገለልተኛ ሊሆን ይችላል። ለመስገድ ጉልበት ያጣ ሰው ሊሆን ይችላል። ለመጾም የጤና ጉዳይ ያስቸገረው ሊሆን ይችላል። እሱ ጭምር ተካፍሎ ሊጾምለት ሊጸልይለት ሊሰግድለት ይችላል። ያን አቅጣጫ ያሳየዋል። ይሄ የካህኑ የንስሐ አባቱ ድርሻ ነው ማለት ነው። የምእመኑ ደግሞ ድርሻ አለ። የምእመኑ ወይም ደግሞ የተነሳዩ ንስሐ የሚገባው ሰው ድርሻ ደግሞ መጀመሪያ ካያያዙ ነው የሚጀመረው። ንስሐ አባት ሲይዝ ራሱ ባለው አጥቢያ ከአቅም በላይ ካልሆነ በስተቀር አጥቢያው ላይ ሂዶ ቤተ ክርስቲያን ንስሐ አባት ስጡኝ ብሎ ሰበካ ጉባኤውን ይጠይቃል። ሰበካ ጉባኤው ካሉ ካህናት እገሌ ንስሐ አባት ነው ብሎ ይመድብለታል። ካልሆነ በዛ ካሉት አጥቢያ ካህናት አንዱ ካህን አናግሮ ንስሐ አባት እንዲሆን ይሁኑ ሊል ይችላል። ካልሆነ አብረውት ካሉ ጎረቤት ቤተክርስቲያን ካሉ ሰዎች እንደው መምህር የገሌን ብትይ ጥሩ ነው ብሎ ሰው አስተያየት ሊሰጥ ይችላል። ህጋዊ ሊሆን ያስፈልገዋል። ህጋዊ ባልሆነ ክህነት
لبس بيت بتجزا لبس مركاتو بتسرب بتجزا مسكال جن من قال لي دهبرو من الناتو سايتوك يبي تكسيان تكتب لنا كهاناتو سايتوك كي من قالوا نصابات يميوس وش جن حاب تنبرة تشون أطول هو تشون ميتو قدو راس تشوت إنا ميتو بلاش سو وش جن سلزي هجابي من مريج لي نصابات ينو يتنو ميا قال قلو نينجا لكن بيت سيمتو نما قي ميل سؤال من دنو زابي تكسيان ميسارو نينجا لكن يتنو أبي سيمتو نونجي ما كون يتن دارلو لكن ميلو سو وش جن ይሄ ነው አሁን አገር ያጠፋ መመን እየተሸገረበት ያለው ስለዚህ ንስሐ አባታቹ የት ናቸው ያሉት የት ደብር ነው የሚያገለግሉት የት ነው የሚሰሩት እንግዲህ በዚህ አይነ መልኩ ትክክለኛው ንስሐ አባት አውቆ መያዝ መቻል ያስፈልጋል ቢሄድ የሚያገኛቸው ቤተክርስቲያን ቢሄድ ሰበካ ጉባኤ ቢሄድ አንድ አጥቢያ ቢሄድ የሚያገኛቸው ሊሆን ያስፈልጋል ንስሐ አባቱ ደብር ያለች የሚታወቁ ቤተክርስቲያንም ከገባ እንግዲህ እንደምታውቀው ቀዳሽ አለ አውዳሽ አለ ማህሌት ቁንቆም አለ ሰዓታት እንትን ሚላለ ብዙ አገልግሎት አለ ቤተክርስቲያን ውስጥ ሆነ አገልግሎት መስኩ ይታወቃል እንዴ ሊሆን ያስፈልጋል ማለት ነው እንጂ እንዲው ተባራሪና መንገደኛ ተይዘው የሚቸገሩ ሰዎች ዛሬ በቴሌቪዥን መስታወት ሲያለቅሱ ሲቸገሩ እንደምናያቸው አፋል ሁሉ ሁሉ ማስተዋቅ የሚለጠፍባቸው አሉ ስለዚህ ያንን ካወቀ በኋላ የሚያዘውን ካህኑ መጠበቅ የሚያስተምረውን ትምህርት መስማት የሚሰጠውን ቀኑና መፈጸም በሚያስተምረው መንገድ መጓዝ ራሱ ምእመኑ ለካህኑ መጸለይ ያስፈልጋል አገልግሎት እንዲያበረታው እግዚአብሔርን ቃል አስተላልፍ ዘን ለኔም ጸልዩልኝ እንዳለው ቅዱስ ጳውሎስ ለነሳ አባቱ ራሱ የሚጸልይ ይሆን ያስፈልጋል ስለዚህ ኃላፊነቱ የጋራ ነው እኩል ነው ካህኑ የሚሰጠው ነገር መመኑ መጠበቅ አለበት ያልገባው ነገር መጠየቅ አለበት ከካህኑ በላይ የሚመራው ከካህኑ በላይ አቅጣጫ የሚያሳየው ሰው ሊኖር አይገባም ይሄ ማለት ግን ከሌላው ሰው ምክር አንስማ ማለት አይደለም በቤተክርስቲያን መምህራን ይኖራሉ ሰባኪያን ይኖራሉ አገልጋዮች ይኖራሉ ዘማሪ ብዙ አሉ ሊሰጧቸው ይችላል ግን በነፍሱ ጉዳይ ግን በነሳ ጉዳይ ግን ተጠያቂው ማን ነው? በንስሐ ጉዳይ በነፍስ ጉዳይ ተጠያቂው ካህኑ ነው ለዛ ለንስሐ ልጅ በተጨማሪም ካህኑ ቤት ሲመጣ ቀጠሮ ያስይዛል በዚህ ቀን እመጣለሁኝ ብሎ ወላጆች ይኖራሉ ልጆች ይኖራሉ ባልና ሚስት ይኖራሉ ስለዚህ ቀጠሯቸው ነው የሚመጣው በዛ ሰዓት ሊማሩ ሊያስተምራቸው ሊያሳውቃቸው ነው ካህኑ የሚመጣው በተለያየ ጉዳዮች እንዳጋጣሚ ካህኑ ንስሐ ልጆቹን ፈልጎ የሚሄድበት እነሱም ካህኑ የሚፈልጉበት ጉዳይ ሊኖር ይችላል ከዛው ጭ ግን ወላጆች ልጆች በተገኙበት በጣም አቅም በላይ ከሆነ ደግሞ ልጆችና ወላጆች ተለያይተው የሚማሩበት ጉዳይ ሊኖር ይችላል ለምሳሌ ልጆችን ጉዳይ ወላጆች የማይሰሙት ነገር ይኖራል የወላጆችን ጉዳይ ደግሞ ልጆች የማይሰሙበት ጉዳይ ይኖራል በእንደዛ አይነት መራ ግብሩን አዘጋጅቶ ይሄዳል ስለዚህ ካህኑ ሲሄድ ምእመናን ደግሞ ተዘጋጅቶ መጠበቅ መቻል ያስፈልጋቸዋል ተዘጋጅቶ መጠበቅ ማለት ምን ማለት ነው ከተባለ ካህኑ ከመምጣቱ አስቀድሞ ራሳቸውን ዝግጅት ማድረግ ያስፈልጋቸዋል በህሊና ባለባበስ ባለባበሳቸው ስለዚህ ካህን ሊመጣ ስለሆነ እንደው እንደማንም እንደ ሰፈር ጓደኛ እንደ ስራ ቦታ ምናምን አይደለም ንስሐ ልጆቻቸው ካህኑ ሊጠብቁ የሚያስፈልገው አለባበሳቸው ትክክለኛ የሆነ ሊሆን ያስፈልጋል ይሄ ተገቢ ማለት ያልሆነ ማለት ምንድነው ይሄ ከሞራል አንጻር የሚደረጉ ነገሮች አሉ ለምሳሌ ኢቲክስ አዎ እና እንደዛ አግባብ የሆነ አለባበስ ለብሶ ሊጠብቁ ያስፈልጋቸዋል ይሄ ነጠላ ጫማ ቁምጣ ታይት ምናምን የሚባሉ ነገሮች አሉ እንደ ዝም ብሎ ጓዳ ውስጥ ምናምን ስፖርት ቤት ጂም ቤት ምናምን የሚደረጉ አምባሳደር ነው የእግዚአብሔር አምባሳደር ነው አሁን እኮ ወደ እግዚአብሔር ሊያገናኝ መልክተኛ አዎ ስለዚህ አግባብ ባለው መልኩ ሊጠብቁት ያስፈልጋል ካህኑ ጾም ከሆነ ደግሞ ጾም ነው ምግብ አይቀርብለትም ጾም ከሆነ ከፍስክ ከሆነ ወይም ከጾም ውጭ ከሆነ ምግብ ሊዘጋጅ ይችላል ይሆናል ይሄ ትኩረት ሊሰጠው ያስፈልጋል ማለት ነው ስለዚህ በጾም ቀን ካህኑ ሲመጣ ካልበሉ ካልጠጡ ምን የሚል ነገር አያስፈልግም ይሄ ሊኖር ያስፈልጋል ለመምጣት ካለበት ካህኑ በሚመጣበት ሰዓት ይናገራል ስለዚህ ተዘጋጅቶ መጠበቅ ይያሉ ምናምን አንዳንዴ በቀል ሊነገራል ካህኑ ሲመጣ አይ ደሞ መጡ እንግዲህ ያው ገንዘብ ሊሰበስቡ ነው የለም በሉ ነው የሚባል ነገሮች በቀል ሊነገራሉ ስለዚህ ካህኑ በትክክለኛ የነሱን ሰዓባት የነሱን ነፍስ ከእግዚአብሔር ሊያስታርቅ ነው የሚመጣው ሊያገናኝ ነው የሚመጣው ስለዚህ ምእመናን በአግባቡ ሊጠብቁት ያስፈልጋል ቁጭ ብለው ቃሉን ሊሰሙ ያስፈልጋል ሲጸልይ መቆም አለባቸው ሲያስተምር ማድመጥ አለባቸው ካህኑ እየጸለየ የነሱ ጓዳ ውስጥ ያው ካላቸው ፍቅር አንጻር ምግብ ማዘጋጀት ምን ማለት የሚጸልየውን አይሰሙ አንዱ ሲያስተምር አንዱ ጓዳ ውስጥ ገብቶ ብዙ ጊዜ በሽዋው ጓዳሉ እዚ እናቶች ወይም ሴቶች ናቸው ቤት ማድም ያዘጋጁት ካህኑ የቤቱን አባወራ ያስተምራል ሴቲቱ ግን ቤት ውስጥ ገብታ ምግብ ያዘጋጀሽም ለካህኑ ትምርቱን አብሮ አይሰማም ስለዚህ ቀድሚያ ተዘጋጅተው ሁሉ ነገር ጨርሰው ቁጭ ብለው ማድመጥ የሚጸልየውን መስማት ያስፈልጋቸዋል አሃዱ ባንክ ከብዙዎች ለብዙዎች የሁሉም ባንክ ነው ብዙ ጊዜ ሰዎች ጥያቄ ይጠይቃሉ የንስሐ አባት አንድ ቦታ ይይዙና ወይ ሀገር ይቀይራሉ ወይ ደግሞ የንስሐ አባታቸው እነሱ እንደሚፈልጉ ሳይሆን ይቀርና
ሌላ ቦታ ይሄዳሉ። እንዴት ነው የንስሐ አባት መቀየር ሌላ ቦታ ሄዶ የሚያዝ ኢየሱስ ጉዳይ ኢየሱስ ህግ እንዴት ነው? ንስሐ አባት ባጥቢያቸው ያለ ቤተክርስቲያን ቢይዙ ነው ተመራጭ የሚሆነው ለማንኛውም አገልግሎት ቶሎ ስለሚገኝላቸው። ባጥቢያቸው ያለ ልደት ቢሆን ህመም ቢኖር ሀዘን ቢኖር ክርስትና ቢኖር ብዙ ነገሮች ቢኖሩ ባጥቢያ ያለው አገልግሎት ቶሎ ማግኘት የሚችሉት ቢሆን ነው። ይሁን እንጂ የከተማችን የሀገራችን ዓለም አቀፍ ያለው ሁኔታ سنመለከት እንቅስቃሴ ይበዛበት ነው። ሰው ቤቱን ሽጦ ሌላ ሊገዛ ይችላል የሚከራየውን ቀይሮ ሌላ ሰፈር ሊሄድ ይችላል ስራ ቦታ ሊቀይር ይችላል ትምህርት ቤት ሊቀይር ይችላል በእንደዚህ ምክንያት ካህኑና ምእመኑ ያላቸው ቀረቤታ የተራራቀ ሊሆን ይችላል። ቢሆንም ግን የተራራቀ ቢሆንም እንትናቸውን አይገድቡም ግንኙነታቸውን አይገድቡም ልብ ካልራቀ የሚባል ነገር አለ። ስለዚህ ቢሆን ተመራጭ ነው አጠገብ ቢሆን ካልሆነ ግን ባለበት ቦታ ካህኑ ማግኘት ይችላል። ከሀገር ርቀት የልብ ርቀት ነው የሚከፋው። ከአቅም በላይ የሚለይ ነገር ካልተፈጠረ በስተቀር ከአቅም በላይ የሆነ ነገር ደግሞ ሊሆን የሚችልባቸው ሊቀየሩ የሚችልባቸው ነገሮች ምንድናቸው ካልን የስነ ምግባርና የሃይማኖት ጉድለት ሲኖር ነው። የስነ ምግባርና የሃይማኖት ጉድለት ሲኖር ካህኑ ካለበት ቦታ ላይ ተወግዞ ሲለይ ከቤተክርስቲያን ሲለይ በህጋዊ መልኩ ከቤተክርስቲያን ተለይቷልና ሌላ ንስሐ አባት ይይዛሉ። የምግባር ጉድለቶች ሲገጥሟቸው የምግባር ጉድለት ማለት አላስፈላጊ ድርጊቶች አሁን በአካል ባንዘረዝሮ በካህኑ በኩል ምእመኑ ላይ የሚፈጸም ወይም ሊፈጸም የሚቃጣ ነገር ከሆነ መጥተው በቤተክርስቲያን ያንን አስረድተው ሌላ ካህን ይቀየርላቸዋል። እንጂ በትንሽ በትልቁ ባለፈ ባገደሙ ንስሐ አባት መቀየር አይፈቀድም። እሺ ንስሐ አባት እንዳለ ሆኖ ከተማ ያሉ ሰዎች ገዳም ይሄዳሉ። አዎ ንስሐ አባት አላቸው እዚህ። ገዳም ይሄዱና ንስሐቸውን ይነግራሉ። እዛ ላለ አንድ አባት ወይም ዋሻ ያሉ ወይም የበቁ ወይም የገዳም አባት ብለው እዚህ ጋር ንስሐ አባታቸው አለ። እንደገና ደግሞ ሌላ ዛ ንስሐ ይገባሉ። ይሄስ ከምን አንጻር ገቡ? አሁን ገዳም ስለተከይተ ድንገት አይደለም ታዝቦበት ተዘጋጅቶበት ነው ይሉት። አንዳንድ ሰዎች ካህን ከተማ ላለ ካህን ወይም በቅርብ ላለው ንሳባት መናገር አይፈልጉም ግን ለማያውቁት ካህን ሄዶ መናዘዝ ይፈልጋሉ። አዎ ይሄ አጠገብ የማይታወቀው ካህን ጉዳያቸውን እንዳያቅ ማንነቱን ስለማይታወቅ ተናግረው ሄራቸው እንደፈለኩት እናገራለሁ ብለው እዚህኛው ከሆነ ግን ውይ ያርገጭ እንዲታረጋግጥ ለካ እንደዚህናት የሚል ነገር ማለት ይሄ ደግሞ ክልክል ነው። ምክንያቱም ካህኑ መመኑ አጥያቱን የሚናዘዘው ለእግዚአብሔር ነው። በመሰረታዊ ጉዳይ ላይ ካህኑ ምስክር ነው። ካህኑ ምስክር ነው። ሚናዘዘው ግን ለእግዚአብሔር ነው አጥያቱ። ስለዚህ ነገ ተነጎዳ ያን አጥያት ድጋሚ ለመስራት ሲያስብ እንዴ ካህኑ ምን ይለኛል ባለፈው እጂ እንደዚህ ተናዝሻውንም ተመልሼ ልሄድ ብሎ አጥያቱን እንዲተው ለማያቀው ሂዶ በተናገረ ቁጥር ግን ነገም ተነጎዳ አንዱም ላካን እጂ ለማያቀው እናገራለሁ። ስለዚህ ብሰራም ምንም ችግር የለም ካህኑ ያቀኝም የሚሉ ክፍተቶች ይፈጠራሉ። ከዚህ ውጪ ግን የማይገናኙ ከሆነ ድንገተኛ ከሆነ ካህኑ በህይወት ከሌለ ድንበር ተሻግሮ ባህር አቋርጦ የሚሄዱ ከሆነ እንዲህ ካቅም በላይ ሆኖ የግድ ኑዛዜ የሚያስፈልጋቸው ነገሮች በቃ አይተርፍም ተብሎ የታመመ ሰው ገዳም ወስደውት በቃ የመሞት አፋፍ ላይ ከደረሰ በአካል ንስሐ አባቱን ሊያገኘው ይችላል። እንዲህ አይነት ነገሮች ሲፈጠሩ ሁኔታዎች ናቸው ውሳኔ የሚሰጡት። በትክክል ሌላም በተደጋጋሚ የሚጠየቅ ጥያቄ አለ። በተለይ በውጪ ዓለም ያሉ ሰዎች በአካባቢያቸው ካህን የለም ቤተክርስቲያን የለም መምህራን የሉምና በስልክ ንስሐ መግባት ይችላል ወይ? ብዙ ጊዜ ይጠየቃል። እንደው ይሄንንም የሚከታተል ሰው ደግሞ ይሄን መልስ ይፈልጋል ጥያቄም ተጠይቋል። እስኪ ይሄስ እንዴት ነው በስልክ ንስሐ መግባት ይችላል? ዓለም እንግዲህ ያደገ ነው። ትላንት በአካል ነበር ዛሬ ደግሞ በአካል ተራርቆ በስልክ የሚያገናኝ ነገር ተፈጥሯል። በስልክ ብቻ ሳይሆን ፊዚካሊም በአካልም እየተያዩ ቪዲዮ የሚታዩባቸው ነገሮች እየተፈጠሩ ናቸው። እዚህ ላይ ግን ቤተክርስቲያን ህግ መስራት ያስፈልጋታል። ገና የቤተክርስቲያን ቀኖና ተጀመረ እንጂ ተሰርቶ አላለቀ። በየጊዜው የሚያጋጥሙ ነገሮችን መሰረት አድርገን የምናዘጋቸው ነገሮች አሉ። ስለዚህም በቤተክርስቲያን ስልክን በተመለከተ ንስሐ ሊሆን ይችላል፣ ቤተክርስቲያን ሲዞ መግባት ሊሆን ይችላል፣ ቅዳሴ ማህሌት ሊማል ያስቆይ ይችላል። የስልክ ጸሎት ከመቅደስ ጀምሮ ከመቅደስ ጀምሮ ከሊቃነ ጳጳሳት ከቀሳውስ ከዲያቆናት ጀምሮ ቅድስቱ ቅኔ ማህሌቱ አውደ ምሕረቱ ድረስ የስልክ ጉዳይ አጥያቂ ሆኗል።
بفيت كوماتشو بس فراي تكاد بس سلونا جامعتشو نقولو جميل نمبر عون موبايل أتقول زبويم سايلنت أرجو جميل سايلنت أرجو بياس شو هم نيدر جميلو كن أنا كنون أسفل الوال يكاد بس يكاد نوصل كبيشو ياس كاد بس مين نوصل كبيشو كنون على إيل ماش تسرام سلسي مسرات على بس يسلك بودايم كنون أسفل الوال كنا بتككل إيل لموي سلكوش بعض مسات ليلا وخليسا ما تيجي ميتشي لباتشو أقعد أنا وش بزونانشو يقدر سلسي بكهانونا بمنانو مكاكل يادو غنينيونت بسلك نساسي قبا يتكدون سلك لليلا على قباب لغنا نقر بيولس دينا نقروش أقعد باكال سوك أربو باكال كهانون إياي يالك كسان نساسي قبا بمكاكل يادو غزيري بيتشانو سوستين ياكال بسلك كهانا جن سوستين ماراتين مامستين بزو هكالات يمي أقعدون بزو شبروش نورا سلازي أي مكر عندك أنا ناقد مني هو مني درج سو تشوف كم أشوف عليه كونه مني هو نبي ميلو أنا كأن أنا إني أسفل لكونه قد يهونم كبارش يقدر عليه كونه قد ميفتوت كانونا مين منونا شو بقوله تومك يكرر ويني شلو بارش يلي ده سايمة تو ده سايمة تو عن بتأم ثامو سو ما تعلو هجري هجي نسال جبي هجي نسال كيدر تتأمك مام بلوك كتره يزوج جن بتأم بليموت نعم نيات تارا سواهم ይሄንን ቢያደርግ ይሄም ደግሞ በመእመኑና ወይም በተነሳ ይምሳብ የሚገባው ሰውና በካኑ መካከለ የሚፈቱ ነገሮች ናቸው እንጂ ባዋጅኛ የምንናገረው የምንከለክለው ነገር አይደለም የተፈቀደም የተከለከለም ምን ተቀሰው ካኑና ስለሌለ እንግዲህ በርካታ ጥያቄዎች ተጠይቀዋል ግን ጥያቄዎቹ በዚህኛው በዛኛው በዚህኛው አንድ አይነት ናቸው እየተሰጣቀለላቸው አብዛኛው ሰው በቃ ስጋው ደሞ ሲጂ ቀደር ተጠምቄ እንደገና መልሼ ደሞ ሻርኩት ምንድነው ይሄም የሆነው እንደዚህ አይነት ጥያቄ ነው አሁን ማንኛውም ሰው ቀደር የሚያስፈልገው ለማንኛውም ሰው ወይ ሰው ነው ወይ ነው የሚለውን እስኪ እሱን መልስ ይሰጥበት እሱ የሃይማኖት ለውጥና ከባድ የስነ ምግባር ግድፈት በሚገኝበት ጊዜ የሚደረጉ ነገሮች ናቸው የሃይማኖት ለውጥ ሃይማኖታቸው ለውጠው ሂደው በሌላ አመት ውስጥ ኖረው እዚያ የሚፈጽሟቸው ብዙ ነገሮች አሉ በራሳቸው የሚያከናውኑት ባድ መጠመቅ ሊሆን ይችላል በእነሱ መቆረምና ብዙ ነገሮች ሊሆን ይችላል እንደዛ አይነት ነገሮች ሲኖሩ ሲመለሱ ቄደር ይጠመቃሉ ዳግመኛ ክርስትና አይደለም ግን በነሳ ማቃኝነት የሚጠመቁ ጥምቀት ነው የመጻፈ ቄደር የሚባል አለ እሱ ጸሎት ተጸልዮ ጥምቀት ይከናወንላቸዋል የንስሐ አባት እና የንስሐ ልጅ ግንኙነት በነሳ ዙሪያ የምንለው ግን ብዙ ሰው ትኩረት የሚያደርገው አጥያቱን የምናዘዝ ጉዳይ ብቻ ነው አይደለም ንስሐ ለመግባት መጀመሪያ ሰውዩ ማመን አለበት ሂደት ነው ድህነትና ንስሐ አንድ አይነት ናቸው ወይም ተመሳሳይ ናቸው ንስሐ ለመግባት መጀመሪያ ማመን አለበት የጥፋተኛ መሆኑን ማጥፋቱን ማመን አለበት ከዚያስ በኋላ ዝግጅት ያደርጋል ንስሐ ለመግባት የበደለውን ሰው ይቅርታ ይጠይቃል ለእግዚአብሔር ይናዘዛል ካህኑ ምስክር ያደርጋል ከዚያስ በኋላ ራሱን ያዘጋጃል ለምን ለንስሐ ለምንድን ነው ለምሳሌ የሰረቀ ሰው ለምንድን ነው የሰረቀው ካሁን ጋይሮ አጥያቱን ሰርቀያለው ለመናዘዝ ብቻ አይደለም የሰረቀው ለምንድን ነው ደሞዝ አንሶት ነው ስራ አጥቶ ነው ስራ ካጣ ወደ ስራ መመለስ አለበት ደሞዝ አንሶት ከሆነ አለበቃ ብሎት ከወሮር ከሆነ ሌላ የማግኛ እድል መፍጠር አለበት የሰረቀበት ምክንያት አውቆታል ማለት ነው ንሳ ከገባ በኋላ ወደዛ ነገር ላለመመለስ ጥበቃ ያስፈልጋል እንዴ ይማድረግ አለብኝ ብሎ ስለዚህ ካሁን አቅጣጫ ያሳየዋል ማለት ነው ለምንድን ነው የተደረገው ይሄ ወደሚለው ምርመራ ይገባል ሳይናድርግ ይናድርግ በመጠጣት የሚቸገር ሰው ለምንድነው የሚጠጣው ይሰከረው ሰክሮ የተናገረው ነፍስ ያጠፋው ዝሙት ይፈጸመው ለመጠጣት ሲያልፋላስ ይችላል ብሎት ነው ጓደኞቹ ያጠጡት ነው መጠጣው ሱስ ሆነበት ነው ለምንድነው ምክንያቱ ራሱን ይፈተናል ከመጠጥ እየቆጠበ ማለት ነው ስለዚህ ንስሐ ሂደት ነው እንደው መጥቶ ዛሬ ነገ ተናዞ ብቻ ተወዳጃት መመለስ አይደለም ሂደት ነው ለምንድነው የሚያደርጉት የዝግጅት ጊዜ ይባላል አንድ አመት ሲሰርቅ የከረመ ሰው በርግጠኝነት ይችላል የሚለው አንድ አመት ሳይሰርቅ ሲቆያል ለዚህ ራሱን እየመረመረ ራሱን እያየ የሚሄድበት ነው ማለት ነው የሚጠብቅበት ነው ከክፉ ጓደኞች የሚለይበት ለማንም የሚተውበት ነው ሂደት ነው እንጂ ንስሐ ነው ዝም ብሎ ሩጡ ይሎ ካኑ ብቻ እንዲያርገ ነው እንዲያርገ ያለው ብሎ የሚመለስበት ጉዳይ ብቻ አይደለም የመጀመሪያው ንስሐ እንደው እንዳሉት ሂደት ነው አንድ ሰው አጥያ ሰርቻለሁ በድያለሁ እግዚአብሔርን አሳዝኛለሁ ብሎ ያሰበ ሰው ገና ከዚህ ሲነሳ ነው ንስሐ እየገባም ሄደው ካህኑም ጋር ከደረሰ በኋላ እንደው ካህን ስለሆነ ንስሐ ልናገር ብሎ ብቻ ነው ለመንገር ያ ሳይሆን
يالك أسا جانا كزانو بكا جيانا با كزيرم بدي يالو لما نجرم بكا كالاتي لينيم كزينو مجمرو يا كهاني ماتر رشا مسار رجال انجي أبزاني أوصو بزشي بنتن نال نعم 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 يجزيرك على تزرلوت هاتي هاتمونون أوكو هاي لمن سرق علوي يجزير سلمان يازم بنيال بالنجرايس لمن يكفى بنيال بلو يمن لسه تتوت مسرق يشال كتسة سطوالي صاحو مساس فلو جين جيلو بالبيت لك توبت وشاك توبت مسرق عقطوت كتمن لسه سرقوا سرقوا كنيا من فلقوا النجار لو عدرجن يعني بزي تدم دمال بهلينا الكوال سنمن لس يينو يا صاحب هاتي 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 سرقي مور يشيلان دكسور مور يشيلان هنا البشتالي مور يشيلان كمان ولا يلا سو مين قارط البتنا غير كاتا فترة كهانو قامتون ينجي أنا غير بتوهمنا سلزي ما جرس على تركوني ميلا يرزم اللتان ويا قارطوت نجنا نلدي سيم بيجا مري أرجو الكهان نجي زم بقولو براسو جزي ما فتيس أتو ميري اللبت ببالنا مشتش مكاكل عندنا جزي مين نجارو سين نجار مسامالو سيبال مسامالو بال يبيتشوا ميست يبيتشوا تغبا سمي يبيتشوا يغبا نساي يغبا كان سابات غير ينغاغر يلال عند عندك زي دغمو عند اكالس كونو درس دمو عند لاي نغبات يالباتشو يلال نا زي لايس يدبون نساي يغل مي يسطاتشو وكانو يما يغارا يصلوتي بيتسب صلوت انجي يا بيتسب لبالم لميستن بلو كل نغرو كل كسوا يسوركوت يلنيم كسوا يسوركوت يلنيم بمالت لي يراساتشو يسطاتشو كان غني يراساتشو اغينتاوت የየራሳቸው ባለም የብቻው ንሳባቱን ያው ንሳባታቸው አንድ ነው ንሳባት አንድ ናቸው አዎ ሁለቱንም በተለያየ መልኩ ጠይቋቸው አጥያታቸውን ተናዘው ለሁለቱም የተለያየ ቀኖና ይሰጣቸው የሚያጾማለ የሚያጸልያለ የሚያስገዳለ የሚያስመሰውታል እንዲህ ይሞራቸው ስለዚህ በዛ አይነት መልኩ ለየብቻ ካህኑ ንሳ ይሰጣቸው ንሳ መቀበል ሁሉንም ያጠቃልላል ካህን የለም ሊቅ የለም ካህኑ ራሱ የራሱ ንሳባት የራሱ ንሳባት አለው كانت سكينة يا كانت نسابات يميلون نسكتنيش بيعبرارت ممكن ياتوم عندنا نسوا نس كانت نسها باتنجي نسها باتي ليلا شو يبي يسمع؟ يعني كنونا ليك كريستيان كانت كنونا لي ينسامي راسوالو كان بيعبونو كيس نساباتي مروان كيسون كشاري ليك باباس كارونة بكسو كفيانو كساوستمونو كسو كفيانو نساباتي مروان شو؟ آه. سلزي كانت يراساتو نسابات الله شو؟ እነሱ ጋር ሄደው አጥያታቸውን እናዘዛሉ ቀኖናቸውን ይፈጽማሉ ስለዚህ ሁሉም ሰው ንሳ መቀበል ይችላል ሁሉም ሰው ግን ንሳ መስጠት አይችልም አሁን ንሳ መስጠት ያለበት ያው ክህነት ያለው ማለት ቅስና መስቀል በቃ ከዲያቆን በላይ ማለት ነው ቅስና ያለው መስቀል መባረክ ስጋው ደሙን መፈተት ማጥመቅ የሚችል ነው ንሳ አባት መሆን የሚችል ይሄ ብቻ ግን በቂ ነው ወይ ክህነት ብቻ በቂ ነው ወይ ንስሐ አባት ለመሆን ምክንያቱም አንዳንድ ጊዜ ንስሐ የሚሰጠው ንስሐ ሊገባ የመጣው ሰው ሐሳቡ ላይረዳው ይችላል ንስሐ አባቱ ምንድነው አሁን ሰው ልክ መስቀል ክህነት ለመቀበል መስፈርቶች አሉ የሚማራቸው ትምህርቶች አሉ ሌላችን በግልም ደግሞ በስነ ምግባርም በእውቀትም በምን ንስሐ አባት ለመሆን በቃ መስቀል ያዘ ሁሉ ንስሐ አባት ይሁን ወይስ የሚወስደው ተጨማሪ ነገር አለ በክህነቱ ደረጃ ካህኑ ነው በሁለተኛው ማዕረግ ደረጃ ላይ ካለና ከዛ በላይ ከሆነ ንስሐ መስጠት ኑዛዜ መቀበል ይችላል ግን ከመእመኑ ጋር ባለው ግንኙነት መእመኑን መረዳት ለመእመኑ ጥሩ አገልግሎት መስጠት እንዲችል ትምህርተ ሙሉት የሚባል ተጨማሪ ትምህርት አለ
በጎችን እረኛው እንዴት ነው የሚጠብቃቸው? ምን ያስፈልጋቸው? የለመለመ ሳር፣ ውሃ፣ ከተኩላ መጠበቅ፣ ህይወታቸውን ካደጋ መጠበቅ የሚባሉ ነገሮች አሉ። አሁን በየአድባራቱና በየገዳማቱ ስልጠና ይሰጣል። ትምህርት ተኖሩት የካህናት ስልጠና ተብሎ ምንድነው ምእመኑ ጋር ያለው ጉዳይ? እንዴት ነው ንስሐ ልጆቹን ማድመጥ ካለበት ችግር መፍታት የሚቻል የሚሉ ትምህርት ተኖሩታል ይሰጣል እነዛ ትምህርቶች። ስለዚህ የቻሉ ያንን ይከፈላል፣ ያልቻሉ ደግሞ በዛ ጉዳይ ላይ ካህናትን ሊቃነ ጳጳሳትን ማዋየት፣ ልምድ እውቀት ማግኘት፣ በዛ ላይ የተጻፉ ነገሮችን ማንበብ። የቀድሞ አባቶች፣ የቀድሞ ካህናት፣ የቀድሞ ሊቃውንት በንስሐ ጉዳይ ላይ ንስሐ ልጆቻቸውን እንዴት ነው ያስተማሩት፣ ችግሮችን እንዴት ፈቱ የሚሉ ነገሮችን ማወቅ ይጠበቅባቸዋል። ተጨማሪ ችሎታ ማዳበር ያስፈልጋቸዋል። ቤተክርስቲያንም ወደፊት ከክህነቱ ጋር አብራ ይህንን ስልጠና ካህናቱ ማግኘት እንዲችሉ ከፍተኛውን አስተዋጽኦ ማድረግ መቻል ያስፈልጋታል። ይሄ ማለት በቦታው ላይ ያሉት አገልጋዮች ይህንን ቢያከናውኑ ጥሩ ይሆናል ማለት ነው። አድባራት አሉ፣ ገዳማት አሉ፣ ሰበካ ጉባኤዎች አሉ፣ ሌሎች ሌሎችም አሉ። ሰንበት ትምህርት ቤቶች ድረስ እንዲህ አይነት መርሃ ግብር ያዘጋጃሉ። ለካህናት የሚያስፈልግ ስልጠና አዘጋጅተው መምህራን እየመጡ ሌሎች ሊቃውንት እየመጡ እንዲያስተምሩ ያደርጋሉ። ይሄ ከእይታ ጀምሮ ከማድመጥ ከመናገር ከአኗኗር ጥሩ መፍትሄ እንዲሰጧቸው ድጋፍ ያደርጋል። አሃዱ ባንክ ከብዙዎች ለብዙዎች የሁሉም ባንክ ነው። በአንድም በሌላም ጠቅላላ የተጠየቁትን ጥያቄዎች ተመልሰዋል ብዬ አስባለሁ። ምክንያቱም ከዚህ አይወጡም። ጥያቄዎቹን ሁሉንም ተራ በተራ ስናያቸው የሚሽከረከሩት አንድ አይነት ነው እና እዚህ ውስጥ ሁሉንም መልስ ያገኙታል ብዬ አስባለሁኝ። ንስሐ ለሁሉም የሚያስፈልግ ነው። ግን ንስሐ የሚሰጥ በክህነትም ብቻም ሳይሆን በጾታም ይገደባል። በዚህ ጉዳይ ላይ እስኪ ካህን መሆን የሚችለው ወንድ ነው። በቤተ ክርስቲያናችን ከ12 ሐዋርያት ውስጥ ሴቶች የሉ፣ 12ቱም ወንዶች ናቸው። ስለዚህ ካህን በቤተ ክርስቲያናችን ወንድ ነው የሚሆነው። ካህኑ ንስሐ ይሰጣል። ሴቶች ራሳቸው አገልግሎት አላቸው። ያው ርዕሳችን ስላልሆነ አንነካውም እንሱን እንጂ የሴቶች አገልግሎት በቤተ ክርስቲያን እንጂ ራሱ ነው የቻለ ብዙ ሰፊ የሚሰጥበት ቦታ አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ካህን ወንድ ነው የሚሆነው። እሱ ነው ክህነት የሚሰጠው። እሱ ነው ንስሐ የሚሰጠው። እሱ ነው የሚያጠምቀው። እሱ ነው ኑዛዜ የሚሰጠው። ለዚህ ድርድር የለንም። ከንስሐ ወጣ ብሎ የጠየቁ ልጆች አሉ። ያው ንስሐ የሚያስገባው ራሱ ስለሆነ መሰለኝ። ሰይጣን ማለትና አጋንንት ማለት ምን ማለት ነው? አንድ ናቸው ልዩነት አላቸው ይላሉ። የስም ልዩነት ነው እንጂ በግብር አንድ ናቸው። ሁሉም ሰይጣን፣ ሁሉም ጋኔን፣ አጋንንት እያል ብዙ የምንጠራቸው ነገሮች አሉ። በተናጠልም በጋራ የሚጠራሉ። አጋንንት የብዙ ቁጥር ነው። ጋኔን የነጠላ ቁጥር ነው። ሰይጣን የነጠላ ቁጥር ነው። ብዙ እያለ መጥራት እንችላለን። ግን በግብር ጉዳይ ላይ ሁሉም ማሳት ነው። ያው ሁኔታው ይለያያል። መልካም እንግዲህ እነዚህንና የመሳሰሉትን ዙሪያ ከቆየን ወደፊት እንግዲህ ሌሎቹንም ጥያቄዎች እንደዚሁ መተው እንደሚያብራሩልን ተስፋ እናደርጋለን። ዛሬ ይሄ መጽሐፍ ለአንባቢ አድርሰዋል። አሁን እንዴት ነው አንባቢያን ማግኘት የሚችሉት? ቤት ቤት በኩል ቤት ቢፈልጉት ያገኙታል? ይህን መጽሐፍ የንስሐ አባትና የንስሐ ልጅ ድርሻ ይላል መጽሐፉ። ያው እኔ እጅ ላይ ይገኛል። ከዛ በተጨማሪ 5 ኪሎ 4 ኪሎ አካባቢ መጽሐፍት መሸጫ ቤቶች አሉ። በነዛ በ5 ኪሎ ባኩስ መጽሐፍት መሸጫ፣ 4 ኪሎ ደግሞ በቅድስት ሥላሴ ዩኒቨርሲቲ ህንፃ ላይ ኢትዮፋጎስ መጽሐፍት መሸጫ፣ እነዚህ ዮጋ ይገኛሉ። በውጭስ? በውጭው ዓለም ገና አልሄደም። እንግዲህ በዚህ በአማዞን ያሉ ምናምን እዛ ላይ ወይም ሌሎች ጽፌላቸው አስገባ ምጣ ብለውኛል። ውል አለ፣ ውል ፈርሜ ማስገባት ነው የሚቀረኝ። እሱ ሂደት ላይ ነው ያለሁት። እሺ፣ ከዚህ በኋላስ ምን እንጠብቅ? ምን አይነት መጽሐፍ እንጠብቅ? ከዚህ በኋላ እንግዲህ 1-2-3 መጽሐፍ መንገድ ላይ ናቸው ያሉት። 2-3? አዎ፣ 2-3 መጽሐፍ። ቅድሚያ የሚሰጠው አንድ መጽሐፍ አለ። በኢየሱስ ክርስቶስ ዙሪያ የተጻፈ መጽሐፍ ነው። በሴቶች ዙሪያም የተጻፈ መጽሐፍ አለ። በሱስ ዙሪያ የተጻፈ መጽሐፍ አለ። እነዚህ እንግዲህ በቅርቡ ህትመት ላይ ይውላሉ ብዬ ተስፋ አድርጋለሁ። በጣም እናመሰግናለን። መምህር አንድነት አሸናፊ የቅድስት ሥላሴ ዩኒቨርሲቲ የካኖሎ መምህር ናቸው። እንግዲህ ከዚህ በፊትም በተለያዩ ማህበራዊ ድረገጾች እና ቴሌቪዥኖች እንደውም በቅርቡ በኢቢኤስ ቅዳሜ ከሰዓት እንመካከል ላይ በጣም
جيجي جيجي يمياسدست يمياغواغوا يمنمارበት يمنصنانበት قال استرالفوال كتاچين كتغست والته نغوس كسواغا اندازيو قيت ادرغول ليلام غيزي بتلايو نغروچ اندازيو بريديو يفلغالو ممراندنت كزي بوحالا يالوتن طياقيوچ باكال اندازيو قربو ازيغا اغروست يالاچو ازيح باكال متاچو አገር ውስጥ ሌላችሁ በውጭ ያላችሁ ደግሞ በቴሌግራም እና በዋትስአፕ በቀጥታ ስልክ ኦንላይን ሌሎችንም ጥያቄዎች ለኔ ትልኩልኝና እነሱ ሴሌክት አድርገን ከ20 የማይበልጡ ጥያቄዎችን በአካል እንደዚህ ቁጭ አድርገን መጠየቅ ይቻላል በቋንቋ እንግሊሽ ሚዲያ በቀጥታ ማለት ነው። ለዛሬው እንግዲህ ጥሬን አክብረው እዚህ ድረስ መጥተው ይሄንን ጥያቄዎች ስለመለሱና ሰፊ ትምህርት ስለሰጡ እናመሰግናለን። የመጨረሻ መልእክት ካለውትና እንደሚሉት ነገር ካለ እኔም እንግዲህ ዓለም ያመጣውን ቴክኖሎጂ በመጠቀም የክርስትናውን ተልእኮ ማዳረስ ወሳኝ ጉዳያችን በመሆኑ ይሄን ቋንቋ እንግሊሽ ሚዲያ ይሄን ማገልገልን በውጭ ማገር ለሚኖሩ ሰዎች ትኩረት ሰጥቶ ዋጋ ሰጥቶ ከዚህ የሚነሳውን ጉዳይ መፍትሄ እንዲገኝበት በማድረጉ እጅግ በጣም አመሰግናለሁ። እዚህ አይስጥልን በተመሳሳይ ተመራ ሀገር ሌላ ጊዜ እንደምንገናኝ ቴሌግራም አይቻለሁ አደርጋለሁ። አዎ ቴሌግራም በጣም የቴሌግራም ግሩፕ አይቻሉ ተከታታይም ትምርት አይቻሉ። አዎ ንሳ ልጆች ያሉ ንሳ ልጆችን ተከታታይ ትምርት በቴሌግራም የንሳ ልጅ ብቻው ሌላ መግባት አይችልም አልቃ መግባት አይችልም ይችላል ለመማር ማለት ነው። ስለዚህ እሱን ማስቀመጥ እንችላለን እሱን እናስቀምጣለን እሱ ላይ ገብታችሁ ደግሞ መከታተል ትችላላችሁ። ረጅም እድሜ ይስጥልን አሜን። እግዚአብሔር ሁላችንን ጋር ይሁን ለቀጣይ መርሃ ግብር ያገናኘን ጸሎት ያድርጉልን እዚያው እንዳሉ አምላካችን እግዚአብሔር ይሰማናል በልቦናችን አሳድረብን ሰሚዎች ብቻ ሳይሆን ፈጻሚዎች አድርግልን አገራችንን ሰላም አድርግልን አጽራለ ቤተክርስቲያንን አስተጋግስልን አገርን የሚመሩስ ብለም ያስተዳድሩ ሰዎች ሀገር የሚመሩበት ዝም ያስተዳድሩበት ልቦና አገልግልን የተወለዱ ጻናትን አሳድግልን አሜን። አገልግሎታችንን ትርፋማ አድርግልን አቡነ ዘበሰማያት ወዘ ኢየሱስ ክርስቶስ ሰራ ያስራያት ያቴዋት ያፈሉ ዝከማይ ሰራ ያት እግዚአብሔር ይስጣ እፍቱኝ ማለት ነው።